እስልምና ነው። እስልምና አማን ደግሞ በእስላ የምንገናኘው ከኦሮሞ ተወላጆች ብቻ ሳይሆን አሜን። ከወላይታም፣ ከከምባታም፣ ከአማራም፣ ከትግሬ ዓለም ነው እስልምና ሃይማኖትን የሚከተሉ አዎ፣ ከኢትዮጵያኖች ጋር ነው የቆምኩት። ከሙስሊም ኢትዮጵያኖች ጋር ነው የቆምኩት። ክርስቲያን ሆኖ እኛን የምደግፍ መደገፍ ማለት የተደረገው ድርጊት መስጊዱ መንግስት ያፈረሰበት መንገድ ትክክል አይደለም ብሎ የተቃወሙትን አንቴንም ጭምር ከልብ አመሰግናለሁ። ምክንያቱም መልካም ነገር ነው ያደረጋችሁት። ስለዚህ አመሰግናለሁ። ከዛ ባለፈ ግን እኔ ከኢትዮጵያኖች ሙስሊሞች ጋር መቆሜ ምንም የሚገርም ነገር የለውም። ያ ማለት ኦሮሞነቴን ከዳው ማለት አይደለም። የተደረገኝም በደል እኔን ከኔ አይነት ሃይማኖት ከሚከተሉ ወንድሞቼ ጋር ቆሜ ከመንግስት ጋር እየታገልኩ ነው እንጂ ኦሮሞነትን እያወደምኩ ኦሮሞነቱን ክጄ ኦሮሞነትን እያጠፋው አይደለም። ስለዚህ ምንም ያጠፋሁትም ያበላሸሁትም ነገርም የለም። እኔ እናንተ በፖለቲካ ተመሳሳይ አይነት የሚያገናኘን መድረክ ካለ በፖለቲካ አብረን እንቀጥላለን። ተመሳሳይ ሀሳብ ነው ያለን። ሁለታችንም መንግስት ነው የምንቃወመው። ከዛ በተረፈ ግን የዛሬ ነገር ስለ እስልምና ስለሆነ ምንም ያጠፋሁት ነገር የለም። አመሰግናለሁ። ኖ ኖ፣ እኔ አጥፍታል ብዬ አላልኩም። እኔ ምንድን ነው አሁን ለምሳሌ እያልኩት ያለው እሱ ነው፣ የእሱ መልስ ነው ለአንድ ያንተ አይደለም። ኦኬ፣ የእኔ ምንድን ነው ሙሉ ሙስሊም ብቻ ሳይሆን ይመለከተናል። ኢትዮጵያ ላይ ሙስሊምና ክርስቲያን ሁላችንም ተደጋግፈን ያለን ማህበረሰብ ነን። መንግስት ሲያጠፋ መተቸት፣ መንግስት ጥሩ ሲሰራ ጥሩ ሰራ ማለት ባህል መልመድ አለብን። እኛ ጋር የተለመደው ምንድን ነው ጽንፍ ይዞ ኔጌቲቭ ኔጌቲቭን ማውራት ወይ ፖዘቲቭ ፖዘቲቭን ማውራት ብቻ ነው። እሱን አልወደውም። እኔን ካየኸኝ አሁን በደንብ ብልጽግናን ተስፋ አለኝ ብዬ አስባለሁ። እየቀየርን አምጥተን ሁሉንም ባዶ የምናደርግነን በአንዱም ተደስተን አናቅም። ኢትዮጵያውያን ሲባል ሲያልፍ እንጂ ባለው ላይ አንድም ቀን አመስግነን አናቅም። ይሄ ባህሪያችን ነው። አናመሰግንም፣ ባለው ላይ አመስግነን አናቅም። ስናብቃን ሁሌ የምናደርገው አሁንም የተደረገው ስህተት ነው። መቶ በመቶ ስህተት ነው። አንድች ነጥብ አልሰጠውም ለብልጽግና፣ ለኦሮሚያ ክልል በተለይ ኦሮሚያ ክልል ላይ ስለሆነ አማራ ክልል ቢሆን ይሄን እኩል ነው የምቃወመው። እያንዳንዱ ጋር ብትሄድ የምትቃወምበት ጉዳይ ነው። መፍረስ የለበትም። በተለይ ምንም ባላረገ ሰላም በሆነበት መንገድ ላይ ስንት ኦሮሚያ ላይ ያለማ ቦታ እያለ ስንት አውላላ ሜዳ እያለ ሁሉ ነገር እያለ ለፖለቲካ ጥቅም የሙስሊም ሀሳቡ ምንድን ነው? ምን ብናደርገው አቅሙን እስከምን እንመዝነዋለን በሚለው የተደረገ ነው የሚመስለኝ። እስከ ምንድን ነው የሚታገሰን ሙስሊሙ? ክርስቲያኑ እስከ ምንድን ነው የሚታገሰን የሚል የፖለቲካ አካሄድ ነው ይሄ። እኔ ስለማውቀው እስከ ምን ብናስጮ ሙስሊሙ እኛን ሊጠላን ወይ ሊወደን ይችላል። ማነስ አጠገባችን አለ፣ ማነስ ይርቀናል የሚል አስተሳሰብ ነው ያለው። ሮንግ ከተሰራ በእስልምናም ይሁን በክርስትና ሮንግ ነ መንግስት አከተመ፣ የሚያከራክር ነገር የለም። ይሄን ነገር እንደ መፍትሄ ሊሆን የሚችለው እኔ የምነግር ናሲሮ መፍትሄ ብዬ የማስበው መንግስት ይቅርታ ብሎ ለነዚህ ለፈረሱት ቦታዎች ቦታ ሰጥቶ ሲገነባ ነው። ምክንያቱም በህዝብ ገንዘብ ነው የተገነባው፣ መንግስት አልገነባውም። ነቮ መንግስት ቤተ ክርስቲያንም መስጊድም ገንብቶ አያውቅም። ኢን ሂስትሪ ገንብቶ አያውቅም። የሚገነባው ምዕመናኑ ነው፣ ህዝቡ ነው የሚገነባው። እምነቴ አድነኛል ብሎ የሚያስብ ህዝብ ይገነባል። ስለዚህ ይሄንን መንግስት ሲያፈርስ ወጪውን ከቨር አድርጎ ሌላ ቦታ ላይ መስጠት አለበት፣ ከይቅርታ ጋር። መንግስት ለማን ነው የሚሰራው? ይሄ ነው ኢትዮጵያ ላይ ችግሩ። ቅድም አፍሪካ ላይ ብሎታል መሐመድ፣ ትክክለኛ ነገር ነው። አፍሪካ ላይ ስልጣን ለነሱ ጉልበት ነው። ስልጣን ህዝብ ማስተዳደሪያ ለህዝብ ሰርቪስ መስጫ መሆኑን አፍሪካ የሆነ መንግስት አያውቀው። በጣም የሚያሳፍረኝ ይሄ ነው። ስለዚህ መንግስት ማድረግ ያለበት የኦሮሚያ ክልል መንግስት ይቅርታ ጠይቆ የመስጊዱን ወጪውንም መሬቱንም ሰጥቶ ከህዝቡ ጋር በሰላም መቀጠል ነው ያለበት። ያ ከሆነ ሰላም ይመጣል። አለበለዛ የሚወድህን ህዝብ ታስቆጣለህ። ለሙስሊም በፍል አንገቱን ቁረጠው። ከዲኑ የሚበልጥበት አልኩህ እኮ ሚሊየን ፎቅ እዚህ ጋር ብትሰራበት አንድ መስጊድ አፍርሳ አይቀበልህም። ሚሊየን ፎቅ ነው የማወራ። አንዱን ሙስሊም ላምጣልህ፣ ሚሊየን ፎቅ ልስራልህ፣ ይችኛዋን ላፈርስብህ ብትለው ነው ነው የሚል ሙስሊም፣ እንዲሁም በክርስቲያን ስለዚህ መንግስት የሄደው አካሄድ ስህተት ነው። የህዝብን ስሜት በዚህ አይደለም በማስደሰት ነው። ስለሚሰሙን ነው ለመንግስት የምነግረው።
تو ترو بمسراتنجي بماسلك أسادلا بماسكفات أدلم باونسا سنت مسلم دمي رغم تاكال دمانجست سنت مسلم دعا يارغن دمي رغم تاكال منجست بماس دستنجي هزبن بماسلك أس سميتون ماوك تككلن يا منجد أدلم أيت أكمهم سلزي كزينجر منجست تاك أبنو ملو يني أستساس أبنو هي بزيلاي مامي وينم دمو راجي مانو كدمي ستوت مامي مامي ألبت يكرت أنا في يم أورا مناجر متفلقيو كام منا يمسي أصحاب لاي تناجر أنا في يا أصحاب كالش يا أصحاب سجين نار على بنزالة مامي لست إيش أصحاب لاي تناجر أنا في متيو نجار ليش هل ليش لا مامي ايش لمامي ستون يالشني على سماوش مناتو على سماوتك ايش يوني يا ما لنا يا ما لنا انت تصدق زنبل زنبل فلان يدال انت مش ارى تيجي جاهل سنتي اورجي يسمعني اتجي نو ايش በቪዲዮ ከቻልክ በቪዲዮ አርገውና ሙዬ ማማ ይከጨረሰው ባላ አንተ ታረጋዋል ችግር የለውም የነደው ስለሆነ ላዳምጥና በቪዲዮም ካስፈልገ ይገባል ችግር የለውም ችግር የለውም ስለምናቅሽ እሺ ማማ ይከተላል አሁን ምንድነው ብዙ ጊዜ አንዳንድ ጊዜ ዝም ብለን ጽፍን አርገን ሁሉንም ነገር ረግጠን ስትቃወም ጀግና ጀግና እንትን ያልን ይመስለናል ላይክ ሼሮች ምናምን ነገር ነው ምናየው እንደዚህ አይነት ነገር እኔም ጋር ብዙ ችግሮች ነበሩ እንደዚህ አይነት ነገሮች ማለት ነው أنا أم بانسات ملقفو تروس يسارة دقفالو من كيتم مانجل يون كاباوم يون كاكافاوم يون كبلسقنام بدائنام يون لاز بتقرون اگر سيسارة دقفالو مدفون اگر سيسارة كاوامالو نگر جن عند منجست اند منجست ما بسراو لي قبته هلو نگر يا يو نگر بمولون تمالتي اللبهم الزيم كا بالانس مسرات الله بني مسجد بمفرسو كمي دمو سوچ كمي قدو سوچ است اندوني نين سي جمر مالن داند مسلم يامن يال جن ينسون ينسون دمو ما يتمشال الله ب باند جمبر طواس لتسرع بيچا اند زيون المالت عرلم من قل لي وسدك اغن باو من دنو من امن مالت ني جبا بلانو يالو مزقاجا بيتنو كمزقاجا بيت غار جنو ينت كليل له ከካርታ ጋር ግንኙነት ከሌለ እነኚህ ነገሮች ይኖራ ያንን ግን እንደዚህ ደሞ ህዝቡ አሁን ዮኒ አንተ እንዳልከው ህዝቡ ገንዘቡን አውጥቶ ከዚህም ከዛም ለምኖ ከዛ አስተባብሮም የገነባው ነገር በአንድ ጊዜ ሄደ ምታፈርስ ከሆነ ይሄ በራሱ ላይ ትልቅ አደጋ ነው የሚፈጥረው በመንግስት ላይ ትልቅ አደጋ መንግስት ማድረግ ያለበት የዚህ እንደዚህ አይነት ችግሮች ሲፈጠሩ ሁለት አማራጭ አለው አንድ ያ ከተማው ፕላን የወጣውን ፕላን አዲስ የወጣውን ፕላን ለምሳሌ ሸገር ላይ ነው ያወራነለ ነው የሸገርን ፕላን የማይነካ ከሆነ እዛው ህጋዊ አድርጎ ካርታ መስጠቱ ነው የሚቀለው ያ ካርታ ላይ ግን የሚነካ ከሆነ ደግሞ በማይነካበት ሁኔታ ተቀያሪ መሬት የመንግስት ነው በመንግስት እጅ ነው ያለው መሬት ችግር የለበትም መንግስት ተለዋጭ መንግስት ካርታ ሰጥቶ ድጋፍም አድርጎላቸው ህዝቡን አስተባብሮ ያው እዛ ጋር ገንቡ ብሎ ተለዋጭ መስጠት አለበት መጀመሪያ ይሄን ነው ማድረግ ያለበት ህጋዊ ነው ማድረግ ያለበት ትክክል ለምን ሱንስ ማማ እዚያ ቦታ ላይ ለኢንቨስተር ብለ ግን መንግስት ለኢንቨስተር ብሎ ለሆቴሎች ለመስጠት ለምናምን ለመስጠት የሚያፈርስ ከሆነ ይሄ በጣም አደጋ ነው እዛ ቦታ ላይ ያ አብታም እኮ እዛ ቦታ መጥቶ የሚሰፍረው አብታም ከየትኛውም መንግስት ጋር የሚያስቀብጥ ነው ማጆሪቲውን አብታም አቀዋለሁ እዚህ መዛም ነው የሚረዱት መንግስት ይጠይቃቸው ይሰጣሉ ተቃዋሚ ይጠይቃቸው ይሰጣሉ እነሱ ከጥቅማቸው ጋር የሚጓዙ ናቸው እዛ ቦታ ላይ መስጂድ ቢሆንስ ቢያንስ ፈጣሪውን ይለምናል ሰላም አውርድልን ብሎ ይለምናል የሆነ ልጅ የሰራው ቲክቶክ ነበረ መንግስቴን ጠብቅልኝ ብሎ ይለምንም አለ እዛ ውስጥ ቢያንስ ሰላም ነው የሚያስበው ስለ ሰላት ስለ ፈጣሪው ነው አምልኮት አድርጎ የሚሄደው ከዛ ቦታ ሀብታም ግን ምን ጊዜም ከመንግስት ውድቀት ጀርባ ሀብታም አለ ረብሻን የሚቀሰቅሱ ተቃውሞን የሚቀሰቅሱ እንደዚህ የሚያደርጉ ባለሀብቶች ናቸው
በገንዘብ የሚረዱት አሁን ባለው ሐሳብ ላይ ተክለላ አርገ ምንድነው መሆን ያለበት? ስለዚህ መሆን ያለበት ሁለት ነው። እሺ የመጀመሪያው ማህበረሰቡ ህዝቡ ራሱ ቀደም አናፍ ያነሳችሁ ነገር አለ። መስጊዱ ይፈርስ ያወቁ መሎደር ወይ እንደሞ ፖሊስ እንደመጣ ሚሊሻ እንደመጣ ይያወቁ ቁርጥ መሆኑን ሲያቁ ለማንኛውም ለእምነቱ ክብር ከውስጡ ቁርአኑን ገለል ማድረግ ሲችሉ ቪዲዮ ሞባይል ይዘው ነው የሚጠብቁ አንተስ ከተፈርስ ያቺን ፖስት ለማድረግ መስጊድ እኮ ነው አባት የፈረሰው 19 ያለ ፕላን ተሰራ ልትለኝ ትችላለህ አብሮ? አይ ፕላን ካለውማ ሲጀመር 19 አይደለም አንድ መፍረስ የለበትም ፕላን ያለው እንግዲህ አንድ ሁለት በሙስሊማን በሽከራ ያ ሁሉ መስጊድ እንዴት ያለ ፕላን ይገነባል? አንድ ማን ነው ለማዎች አሉ ይኸውልህ ዮኒ እንዳትሳሳት ህይወታቸውን በውያኔ ጊዜ የሰጡ በጣም ትላልቅ ዑለማዎች እነኛ አብይን ፈርተው አይደለም ሽመልስን ፈርተው አይደለም ዝም ያሉት ወይን ተገስተው አይደለም ዘይኖ ሰምሲንግ ከኛ በላይ ጥልቅ ኢንፎርሜሽን ስለቦታው ስለያንዳንዱ ጉዳይ አላቸው። ግን እኔ ጥያቄ ምን መሰለ በዛ ልክ እየተቃወሙ አይደለም እኛም እንከተለው አቸው ሰዎች አሉ። የኔ ጥያቄ ምን መሰለ ማብሮ የኔ ጥያቄ ምንድነው አንድ ሁለት መስጊዶች ቢፈርሱ ዛ ቦታ ላይ ምናልባት በፕላን ችግር ነው ፕላኑ በትክክል አልሄደም ይነው ግርግር ፈጥሮ የሰሩት ነው ምናምን ልትለኝ ትችላለህ። 19 መስጊድ ሲፈርስ 19ኙም ያለ ፕላን የተሰሩ ናቸው። አሁን እኮ የኔን እንጠምርበት አባ ግዲ አንድ ሸገር ላይ እየፈረሱ በቀን ከ200 ቤቶች በላይ እየፈረሱ ነው። ምን አይነት ወረራ እየተካሄደ እንደሆነ ደግሞ ከዚህ ገምት። ሁላችሁም አንዴ ናሲ ማሚ የምጠይቅ መስኪድ እኮ የሚያድርበት የለም አባቴ። መስኪድ ላይ የሚያድርበት አድቫንቴጅ የሚወስድበት የለም። አሁን ለምሳሌ ሸገር ላይ አዲስ አበባ ላይ ሸገር ላይ ቤት ቢሰራ አንዱ ለራሱ ጥቅም ነው፣ ሊያድርበት ነው፣ ቤተሰብ ሊመሰርትበት ነው፣ ምን ሊል ነው። መስጊድ ግን ቤቱ የሚያድርበት የለም እኮ። መስጊድ ያላህ ቤት ነው፣ ይሰግድበታል፣ ያመልክበታል እንጂ ከዛ ውጭ መስጊድ የሚውልና እዛ አድሮ እዛ ቢዝነስ የሚሸቅልበት አንድ ሰው የለም። ስለዚህ መስጊዱ ላይ እንጂ የተቃወመው ህዝቡ አሁን በቤት ፈረሳው ላይ ምናምን የሚያጋጩ ሀሳቦች አሉ፣ አሻሚ ሀሳቦች አሉ። እኔ አሁን ለጥቅሜ ላጥ ብዬ የሆነ ቤት ሰርቼ ዱቅ ብል ደስ ይለኛል። ይሄ እኔ የግል ፍላጎቴ ነው። አሁን የግል ፍላጎት ሳይሆን የሙሉ ሙስሊም ፍላጎት ጋር ነው የተመጣ። ሙሉ ሙስሊምን የሚያስቆጭ ምክንያቱም የሚያድርበት አይደለም። ሙስሊሙ የሚያድርበት ቤት አለው የሚኖርበት፣ ከፋም ለምባም ደሳሳም ሆነ ሀብታም የሚኖርበት የራሱ አለው። መስጊዱ ምንድን ነው የሚያመልክበት እንጂ የሚያድርበት የሚውልበት ሻይ ቡና የሚልበት ምንም ነገር የለው። መስጊድ መስጊድ ነው፣ ያመልክበታል፣ ይሄ ስለዚህ ብሎ ያመጣው አይደለም ብዬ ነው የምነግርህ አባቴ። ይሄ ሁሉ መስጊድ ህገወጥ ነው ወይ ትላለህ ወይ ግንባታው ነው? አንድ ላይ መልሶ አባቴ ካርታ የለውም። ይህንን እመሰክርላለሁ። እዛ ነበርኩ፣ ቡራዩ ነበርኩ። 19ኙም ካርታ የለውም። በህጋዊ መንገድ እንደዚህ ካርታ ተወስዶ በፕላን ላይ የተገነባ አይደለም። ይሄ በጨረቃ እንትን ላይ የተገነባ ነው ሲጀመር ማለት ነው። ሙስሊሙ ግን መፍረስ የለበትም ደግሞ አለበት። ተሳስተሃል አቡ ኢምራን። ቆይ በተራ በተራ እናውረው ሁላችሁም ልጨርስና፣ ይሄ የኔ እንትን ነው። መፍረስ የለበትም። 19ኙም መፍረስ አልነበረበትም። በሁለት መንገድ ማዳን ነበረበት መንግስት። አንድ ፕላኑን ያለውን ፕላን የማይነካ ከሆነ ህጋዊ ማድረግ ነበረበት። የሚነካ ከሆነ ደግሞ ተለዋጭ መስጠት አለበት ባይነኝ። ለምን በህዝብ ገንዘብ በህዝብ መዋጮ የተገነባ ቤተ እምነት ስለሆነ ማለት ነው። የመጠየቀ ያለብህ ነገር በኮንፊደንስ እንደዚህ ህገወጥ ነው ሲል ማስረጃ ያምጣና እንመን። ማስረጃው እጅ ላይ አለ። ዝም ብሎ የምናወራው ፖለቲካ ሳይሆን እምነት ነው። ስታወራ ለምታወራው ነገር ጥንቃቄ ወስደውራ። እዚህ ጋር የሚከታተል ጉንዳን አይደለም ሰው ነው። ህገ ወጥ አይደሉም ስትል ማስረጃ ምንድን ነው? እንመን። ያስፈልጋል እኮ ማስረጃ ብሮዬ። አይደሉም ካልክ 19ኙ ማስረጃ መስጠት አለበት። በፍጹም አሁን ይኸውልህ፣ እኛ አይደለም የተከራከርን እኮ። አንድ ደቂቃ ይኸውልህ፣ አሁን አንተ ደረት ሞልተህ ህገ ወጥ ናቸው ስትል እኛም ደረታችንን ነፍተን አዎ ህገ ወጥ ነው እንድንል ማስረጃ ስጠን።
እኛ ካርታ አለው ብለን አልተዳረቅንም። አንተ የለውም ብለህ ስትል ማስረጃህ ምንድን ነው? የምቆመው ከፈረሰባቸው ጎን ነው። ይሄን ልብ አድርግልኝ። እሱን ሌላ ጊዜ እናወራለን። አሁን ይጠይቀው። አንዴ ናስሪ፣ የጠየኩህ ቀጥታ ጥያቄ ነው። አንዴ ናስሪ፣ ለምን እስካሁን አውርታችሁ አልነገርከኝም? አባ ግዴ ምን መሰለህ፣ አንተ በኮንፊደንስ ደረትን ነፍተህ ይሄ ህገወጥ ነው ስትል እኛ እንድናምን ማስረጃ ስጠን። ባየ አይደለም ባየ ሳይሆን ማስረጃ ማለት ነው። ማስረጃ ምንድን ነው? አይ ናስሪ፣ የሚጠይቀው እኮ ትክክለኛ ጥያቄ ነው። አሙሪ ቆይ፣ እኔ አንዴ ማኛ አንድ ነገር ላስተካክለው። አንደኛ አባግዲ ማወቅ ያለበት እኔ አሁን አባግዲ ቅድም ስናገር የቤቱን ህግ አክብሬ ነው እንጂ ዝም ያልኩት እሱ የተናገረ ነገር እኔ የማምንበት ነገር ሆኖ አይደለም። አንደኛ። ሁለተኛ ቸገር የምትባለው ከተማ አሁን መንግስት መስጊዶች እያፈረሰ ያለው እኮ ስለከፈትክ አጀንዳም አድርገህ ስለያዝከው እናመሰግናለን። ከዛ በተረፈ እኔ አንድ አቋም አለኝ። እኔ መስጊድ ማለት እኔ ታንጬ እንዳድግበት የሆነ የእኔ ማንነቴ የሚገነባበት ለሀገር ክብር ያለኝ ለጎረቤት ያለኝን ክብር ለራሴም ለሰዎች ልጅም ላለኝ ክብር አንጾ የሚያስተምረኝ መስጊድ ነው። መስጊዱን ደግሞ መስጊዱ ግንብ ብቻ አይደለም፣ ዑለማ አለበት። ዑለማዎችን ያፈራ ደግሞ ከምንም ነገር በላይ ቁርአን አለው ውስጡ። እኔ ይህንን ቁርአን እንደው ለዛ ፍርስራሽ ውስጥ ለወደቁ ያ ቁርአን ሲወድቅ ዋጋው ስንት ነው? ምንድን ነው የሚያስከፍለው? አይዞ ያ ነው ስሜታዊ ያደርጋል፣ ይገባኛል። ለዚህም ነው እኛ ዝም ማንለው። እንደናንተ የተሰማን የእኛ ጊዜ ከጎናችን ስለነበራችሁ ነው። ማብራታ የእኛ ጊዜ ነበራችሁ እና አም ሶሪ በዚህ ነገር ማለፋችሁ በእውነት በእውነት ከልብ ነው የማዝነው። ሙስሊም አይገባውም አይገባውም። አራት ነጥብ። ህዝቡ ህገወጥ ነው አላለም። ህዝቡ ቢል አዎ፣ ህዝቡ አላለም። የሚገርም ዮኒ፣ እነዚህ መስጊዶች አንደኛ በመሰራት ደረጃ መብራት ያላቸው፣ ውሃ ያላቸው፣ መሰረተ ልማት ያላቸው፣ እውቅና ያላቸው ቦታ መጅሊስ ያወጣውን ደብዳቤ እንትን መግለጫ አይተህ ከሆነ ያለ ካርታ ህጋዊ የሆነ ህጋዊ ያልሆነ አንድ መስጊድ የለም። አንድ መስጊድ ማሜን ፈልጓል። መልሰ ላክልኝ ማሜ። ህገወጥ የሆነ መስጊድ አንድ መስጊድ የለም። አንድ መስጊድ ቢሆን ራሱ ምዕመን እኮ ማክበር አለብህ። ማለት ያ መስጊድ ሲሰራ ዮኒ እንዲ እንትም ተብሎ አይደለም የተሰራው። ተሰርቆ ተሸምጥጦ ዛፍ ተቆርጦ አይደለም። እናቶች ከእናቶች እንትን መቀነት ተፈቶ አረብ ሀገር ያሉት እና ወንድሞቻችን ሰሃን አጥበው ጽዳ ሰርተው ላባቸው እንዲጠርገው በሬውን ሸጦ ስንት መዝዋት ተከፍሎበት የሚሰራ መስጊድ ነው። ለምእመናኑ ክብር ቢኖረው ኖሮ በእርግጥ ያል ሶ ለምእመናኑ ክብር ቢኖረው ኖሮ መሪው ይሄ ነገር እንዴት እናድርግ፣ ሸገር ከተማ በዚህ ደረጃ ልናስውባት አስበናል፣ ይሄ እቅድ አለ ተብሎ እኮ ቢባል እኛ ወላሂ ላዚም ሙስሊሙ ማህበረሰብ መስጊዶቹን በበለጠ መልኩ መስራት እንችላለን። እኛ አቅም አለን፣ ቤተ እምነታችን ማደስ ማሳመር እንችላለን። ቦታው ከቦታው ጋራ ማለት ነው። እስኪ አንድ መንግስት አንድ ቦታ መርቶ ይሄ መስጊድ በመንግስት ምሬት ተሰራ ይበል። ሁሉም በገንዘብ ተገዝተው ነው፣ በግለሰብ ቤቶች መስዋዕት እየከፈሉ ነው። በስንት መስዋዕት የተከፈለበትን የህይወት የደም የላብ የአጥንት የተከፈለበትን መስጊድ በዶዘር ታፈርሳለህ እንዴ? መተ ክላሽ ስላለ እኛ ከየትኛውም ክላሽ በላይ ማለት ነው አላህ አለ፣ ከምንም ነገር በላይ። እኔ ዮኒ ቅድም ስትናገር እየሰማሁ ነበር። ለአንድ ሙስሊም እስቲ የፈለገው ነገር ፎቅ ስራ። እኔ ፎቅ አይደለም ለእኔ ህይወቴን
ህይወቴ አይደለም አንድ ነፍስ ቀርቶ አንድ ሺህ ነፍስ ቢኖረኝ እያንዳንዷን ለሃይማኖቴ እገብራለሁ ለዲኔ ምንም ሳልሰስት ደስ እያለኝ አይገርምህም እኔ እናንተን እኮ አንተን እምነትህን አክብሬ እንድኖር ያደረገኝ ያዘዘኝ እምነትህን እንዳከብር እስልምና አትንኩ ነው ገብቶሃል አይደለ እዚህ ጋር ምን ሲጀመር እኮ መስጊድ ማለት ደሃ የሚበላበት የታረዘ የሚለብስበት የተቸገረ ችግሩን የሚጋራበት ገብቶሃል ሀብታምና ደሃ በነገራችን ላይ የምትነግርበት ላላ ነገር የምትገርም በቃ የሚገርም አንድ ጎበዝ ልጅ የተናገረው ቪዲዮ ነበረ ስለ ፍትህና ሰላ ሰላም ይሰብካሉ አለ መስጊድ ግን ሀብታምና ደሃውን እኩል በአንድ ሰፍ ላይ የሚያቆሙ ናቸው መንግስቱ ግን ስለ እኩልነትና ስለ ፍትህ ይነግርሃል ዞሮ ግን መስጊድ ያፈርሳል መስጊዶች ግን ያንን እዛ ቤተ መንግስት ውስጥ ወይም ደግሞ ፓርላማ ላይ የተወራውን ነገር በተግባር የሚያሳይ መስጊድ ነው ደሃውንም ባለሀብቱን ስልጣን ኖረ በጋርድ መጣህ መጣህ አንድ ሰፍ ላይ በተክቢራ በአንድ ተክቢራ በአንድ ኢማም ለአንድ አምላክ እንሰግዳለን በአንድ ቋንቋ እንዴ ማለት እኔ እኮ ባለፈው እኔ ዮኒ አጀንዳ እኔ እንዴት እንደሚሆን እኔ በጣም ይገርመኛል ሙስሊም ሴት ተማሪ ራቆተሽን ካልተማርሽ አይባልም በመጀመሪያ ደረጃ እሱ ነው ግራቶኛል እንዴት አርጌ እንደምረዳቸው አላክ አሰይደ አይገባም ሙስሊም ምን ሂሳብ ነው ሙስሊም እህት ኒቃቧን ሂጃቧን አርጋ ውበቷን ይዛ ስትማር ነው ክብር እንኳን ያለውና እሱ ያሳዝናል አሩን ነው እንዴት አርጌ ማስረዳት እንደምችል ከዛ ጀምሮ ዮኒ የዛን ጊዜ ይሄ ነገር አጀንዳ አለው ሐሳባችንን ሂጃብ ላይ እንድናደርግ እየተደረግን ነው ከዚህ በኋላ ከዚህ ጀርባ የሆነ ተጠነሰሰ ጥንስስ አለ እያልኩ ነበር እኔ ገብቷል ኦኬ ሄደ ሐላባ ላይ የሆነውን አይታል ጉራጌ ሴት ተማሪዎች ጉንጭሬ ላይ የሆነ ያሉት ሴት ተማሪዎች ራቁታችሁን ካልመጣችሁ እንዴ ምን አይነት ማይንድ ነው እንዴት ቢፈርስ ነው ጭንቅላታቸው እንዴት ቢራቆት ነው ምን አይነት የዝሙት መንፈስ ቢጠናወታቸው ነው እንደዚህ አድርገው እንትን የሚሉት እንዴ ሴት እኮ በእስልምናችን አልহামዱሊላህ በጣም የተከበረች ናት ሁለተኛኛ በእምነታችን የተከበረች ትክክል ሙሉ ሙስሊም በጠይቀው ነው መልሱ በቃ በቃ አንፈልግም እንዴ ሲጀመር አይደለም የኛ እምነትም ይቀርና በክርስትና ቆይ ተሸከነኝ ነው ማን ፈቀደማ አባቴ በጉልበት ነው የሆነው እንጂ ወስተርናይዝ ዶኖሮ እንጂ ራሷን ታክብር ለማየ እኮ ተሸፋፍ ሄዱት የኔ እናት አለች ተሸፍና ጻፈ ተሸፍና ነው የምትሄደው የኔ እናት እናቶቻችን አይት ነው የሰለጠነ ስለሚመስለን ነው በዚህ ደረጃ ሙስሊሙ ማህበረሰብ ከትምህርት ለማፈናቀል በንግዱ አቅሙን ለመግታት እንዲሁም ደግሞ አንድ አካባቢ ላይ የሙስሊም ማህበረሰብ በዛ ያለበት አካባቢ ላይ በሰላት በጁማአ በተለያየ መንገድ ምንገናኘው መስጊድ ላይ ነው ኦኬ ይሄንን ኃይላቸውን ልናፈርስ ልንንድ ምን ይችላል ይሄን መስጊድ ስናፈርስ ነው መስጊድ ስናፈርስ በየቤታቸው ይሰግዳሉ ወይም ደግሞ ይበተናሉ አቅማቸውን ያጣሉ የዛን ጊዜ እኛ ምን ፈልገውን ነገር እናደርጋለን ነው አይደል እንዴ አቅም ፈተሻ ነው የሚመስለኝ እኔን ከጠየቀኝ የሙስሊም አቅምም የክርስቲያኑም እየተፈተሸ ነው በማይረባ ነገር ለፖለቲካ ተብሎ ና አጠራር የመጨረሻ ቃልንና ቢላልን መስማት ፈልጋለሁ አሳብ ቴንክ ዩ እና እኔ የምለው እኔ በነገራችን ላይ አንድ የሴት ተማሪ ከትምህርት ገበታዋ ስትፈናቀል በሂጃብ ምክንያት ዋጋው ስንት ነው ህገወጥ የሆነ መስጊድ የለንም እኛ ህገወጥ የሆነ መስጊድ የለም አንድ መስጊድ ሲፈርስ ዋጋው ስንት ነው? እዛ አካባቢ ላይ ሙስሊም ማህበረሰብ ሲፈናቀል ሲቸገር ዋጋው ስንት ነው? ከምንም ነገር በላይ ደግሞ የቁርአን ዋጋ ስንት ነው? ይሄንን አስቦበታል ወይ? እኛ በአለም ከአለም ሙስሊሞች ጋር የምንግባባው ከአለም የእስልምና እምነት ተከታይ ጋር ቻይናም በለው ቱርክም በለው ዋቴቨር የትኛውም ቋንቋ የትኛውም ዓለም ላይ
በአንድ ተክቢራ ነው የምንገናኘው በአንድ ተክቢራ በአንዲት ቀን በ24 ሰዓት ውስጥ ታሪክ እንቀይራለን እኛ ነገር ግን አረሳነውም ዮኒ አሁን እዚ ሪከርድ ያደረጉ ያሉ ወንድሞች ስላሉ ለምንናገረው ንግግር ራሴ ሪስኩን ወስዳለሁ ጎንደር ላይ ከለኛ ነገር ነው የምትናገረው ምንም ያሽው ነገር የለም ቴንክ ዩ ጎንደር ላይ ከ50 በላይ ወንድሞቻችን ሞተዋል ሂሳብ አላረግንም በተለያዩ በስቴጅ አራገንዱ ወቲ በብናም ነገር አላደረግን ይሄን እንተን አላለም የሀገር ሰላም እየተጠበቀ ነገር ግን የወንድሞቻችን ደም እንዲሁ አረሳ ነው ረስተነው እንዳይመስላችሁ ረስተነው አይደለም መንግስት ሊያስበበት የሚገባ ያረሳነው ብዬ ነው ማስበው ነው ብሮዬ ከይቀደም እኔ ህዝቡ ሳይሆን መንግስት ይሄን አጀንዳ የሚፈልገው ስለሚመስለኝ ነው አሁን ሳይው የህዝቡ ጉዳይ አይደለም መስጊድ ላይ ቤተክርስቲያን ላይ የሚነሱ ነገሮች መንግስቱ ውስጥ ሆነው አጀንዳ የሚሰጡ ሰዎች አሉ ብዬ እንጂ ማስበው ህዝቡ አይደለም ምክንያቱም ህዝቡ አይደለም መስጊድ እያፈረሰ ያለው እንደምታየው ከዚህም በፊት እንደ አጀንዳ ተደርጎ የሚነገረው ህዝቡ አይደለም ህዝቡ አብሮ የሚያመልክበት ብዙ ነገር የሚሰራበት በጎ ስራን የሚሰራበት ነው መስጊድም ቤተክርስቲያንም ብትሄድ ስለዚህ ከኋላ ለምን መንግስት ይሄን ነገር ማድረግ የፈለገበትን ነገር ማወቅ በጣም ፈልጋለሁ እኔ ራሱ what is the reason behind ምንድነው የሚጠቀመው መንግስት እኔ ተናግሮ ነበርኩ ዮኒ ረስተው ነው እንዴ ረሳው እንዴ ተረሳው መሐመድ የሚባል ስም በዛ ሲባላል ባሲላል ነበርም እንዴ እ መሐመድ የሚባል ስም በጣም በዛ ሲል ነበርኩ ሽመልስ አብዲዛ ፀሐይ ላይ ያለ ወሬ እኮ ነው የምናገረው መንግስት አሁንም ቢሆን እኔ በነገራችን ላይ እኔ አንድ አንቀ አብይ ዶክተር አብይ አህመድ የተሸለመውን ሽልማት ለማን ነበር የሰጠው ዮኒስ ንገረኛ አንተ አስተውሰኝ ረሳው አው ለምን ነበር ግባቱ ያ ሰው ምንድን ነበር የሚያረግበት አየህ መተ ደግሞ እዚህ ጋር በላብ ተጥሮ ግሮ የተሰራውን መስጊድ ስትነደው አውነት እነዚህ 33 መስጊድ አከባቢዎች በነገራችን ላይ የኢትዮጵያ ሰብአዊ መብት ኮሚሽን 19 መስጊድ ብሎ ባለፈው በ19 ይያለ እንትን መግለጫው ተቶ ነበር አይታል አይደልሱ አዎ አዎ እሱ ነው 33 ደርሰዋል በተሰቀለው አም ሶሪ ጋይስ በእውነት እኔ ይሄው መብራን መሰከሬ ድንግልን በጣም ነው የምወዳት በጣም በጣም ነው ማዝነው እንደ አንድ ከወንድሞቼ ጋር በልች ያለው ጠጥቻለሁ ይሄ ምልክቴ ይሄ ወርቅ ከሙስሊም ቤተሰብ ያገኘሁት ከክርስቲያን አይደል እሺ አሳጠረ ይያልኝ ስለሆነ ላሳጠረው አይዞ ብዙ ስሜታዊ እንድትሆን አልፈልግም አባቴ አጠራውና ሐሳብ ለመጨረሻ ጊዜ በጸሎትም በምንም ከጎናችሁ ነንኛ አይዞ ለመጨረሻ ጊዜ አሁንም በነገራችን ላይኛ የድምጽ በጣም መሪ ነኝ ጉልበት አለኝ አሁን በነገራችን ላይ ከአፍሪካ ምናምን የጦር እንትን አለን ምናምን ይያለ ነው አይደል ነነነ ምንም ችግር የለብንም እኛ ከአምላክ የበለጠ ኃይል መቼም አታመጣም ማንንም ቢሆን እኛ ለመንግስታት ለጠቅላይ ሚኒስተርም በለው ለንጉስም በለው አምላክ አላህ ፈርዖንን ምሳሌ አድርጓል ያ فرعون اني املاكاچو نين بلو يالن ግን አምላክ አላህ ሰራውን ሰጠው በጣም ብዙ ነገሮች አሉን እኛ አልহামዱሊላህ እኔ ሙስሊም ስለሆንኩኝ በጣም እኮራለሁ እምነቴ የሚያዘኝ ነገር ለይቼ በደንብ አርጌ አቃለሁ የምበለው የምጠጣውን حرامና حلالን ለይቼ አሳጥርልና አባቴ ሌሎችን በተረፈ እሺ ይቅርታ ከዛ በተረፈ ግን ለዶክተር አብይ አህመድም ለሽመልስ አብዲሳም የምናገረው ነገር የአሳ ግማቱ ከጭንቅላቱ ነው አንተ ስለተበላሸህ ምናልባትኛን ለማበላሸት አሰበከ ሆነ ማይሆን ነገር ነው ህይወት ሺውት ቢኖርን ሺውንም ለዲናችን እናደርጋለን ከዛ በተረፈ ግን በጣም በጣም አስምሬ መነግራችሁ ነገር እኛ የሞቱ ወንድሞቻችንን ሂሳብ እየቆሰሉ በነግራችን ላይ አንድ በዱላ ዮኒ በእንጨት የተመታ ጭንቅላቱን ስቲል ነው ሰሞኑን ራሱን ያቀም ቀን ጓደኞቼ ሄደው ጠይቀው ተነበረ እኔ ስላልቻልኩኝ ሆስፒታል ነው ብዙ ችግሮች አሉ ሂሳብ የረሳነው እንዳይመስላችሁ ከድሮ ጀምሮ
كدروس اللي هون يقرب يقرب جزي عم سامن عم نوند موشاشن إني أتن مسكيرو يتقاتلوال كمينم يقرأ أن كبر سكيم ملس درس أن قافت علن مسوات إنه نالن شهيد النت وح أي جني منجي كت جني ما شرفنو كبرنا والله يا كبر موت ما موت نفل قالن يا كبر موت عم سجن على يوني يشي أشي كبر اللي بيلان دو بفيديو بتشيل دسي لنا برا قالوا نم شكرلو وطال شكرلو السلام عليكم وندمنا توش عندهم سلام بيالو يوني سلام سلام بيزيكالي إني متاهوت عند سمو محمد يميبال تكباروغن الجيك بتام أصفا يهونا سو يهونا نغا قرسي ناقرنو تلقو ليني متاهو إني محمد بتام وداجينو أكبارينو أكبرو أكرتش لالا أسقبو اللو أسقبو إني شكرو من مسألة سووش ودا جن مرجع وليلا شو نغر لاي ديسباتش يميارغوت نغر أوفنسيف يهونا Yeah, yeah. Okay, horrible يهونا. عدلهم لمسلموش، مسلم نالهون وجنوش. كلن يا عبرونت من نار كمنس أنجل سهون من نارنا يا عبرونت من فسقات عيزو لمن يهونا البلو يارو على بطنه. نجرجن. religions يا لسويش كمنس أشويلك. يبوليتيكا ترفاتشون لما يت بميل بزوالو يالتقبان اگر سينا اگر ينبرو سو يا تهكل عيدا لهم ما نمسو هساوون بنس عنات مغلس عالبت كن يمين اگرون نگقر بمرجانا بماسرجا ماسرقف عالبت بيامنا لهم كنقا بتاعزا مسجدوچو بسوست بنقراتش اللاي عدس لمسراتي تاسبو شاگر سيتي ميبالو يبورد ادفايزروچو تاكلا اللا منالبات امباسادر عالمائيو تغنو يسامين شو اكوابي سونو اسكاكر بغزي درس ارتوروكس مونو ناك اللوين كالك اي ربستكر تكم تسطوت كالك اي ربستكر منتون ارتوروكس مونو ناك نببرا انداوم بهايلا مارم دساري غزي كي كاوتي تدرغنو كنببرا بتلك پوزيشن با كونسپايرسي اببارا رسونو احونا امباسادر نيالو اسرامستم كريستيانوش ناچو مالك كريستيان ستل منعين كريستيان አብዛኞቹ ፕሮቴስታንት ናቸው አለማዮ ተገኑ ግን አላቀኝ ታንክ ዩ አለማዮ ተገኑ ግን እኔ ማቀው ምክንያቱም እሱን ሰው ማቀው ካምፓስ ተማሪ ያለሁኝ እስር ቤት ገብተን የሱ ዘመድ የሆነ የጃራ የጃማ አካባቢ ሰሜን ሸዋ የወሎ ጃማ ማለት ወሬሉ ጃማ የሆነ ሰው ግን አጎቴ ነው ናም ብሎ ሲናገር ነው ማቀው እሱ እና ሂዝ ኦርቶዶክስ እስከማቀው ድረስ እሺ በጥቅሉ ግን ሜሩም مكتل مير تبلي تكمل صوستهم نا يا House of Speaker of the City بالو السنتاكل على عند مسلم يلبتهم عند مسلم بالو وان نو أجندة هنا go ahead عند مسلم يلبتهم هي عندهم أبزانيا وزابوتا رايدكمو قدم ناصر نتناجرو أديس مريت أف مريت لعلم كتموا يتسرع لهم ለዘመናት የነበሩ ከተማዎች አሁን ላይ የራሳቸውን አጀንዳ ለማስፈጸም all of a sudden አገሪቱ በተለያየ በጦርነት በምን ደቃ ባለችበት ሳቤ በአንድ ቀን ተነስተው ከተማን መሰረት አድርጎ which is ambitious የሆነ ማህበረሰብን ያላማከለ ስራ ነው አላማው ግን ምንድነው አንድና አንድ ኢስላሞፎብ የሆኑ ግሩፖች በመንግስት ስር ያሉ ግሩፖች ግለሰቦች አይደሉም በመንግስት ውስጥ ያሉ ከተማ በመስረት አጀንዳ ግን አንታይ እስላም ሴንቲመንታቸውን የሄዱበት ርቀት ነው የሚያሳየው በሶስት መንገር ነው ስራውን ይሰው የመጀመሪያው ነባር የነበሩ መስጂዶችን ከማስተር ፕላን ላይ ኮምፕሊትሊ በመፋቅ ይሄ ደግሞ ዛሬም አይደለም ትላንትና ምታቆት ነው በወያኔ ስርዓት አንድ ግለሰብ ሁለት ግለሰቦች አንድን ቤት But the same carta large overlap yaragu carta yisatu yenegedu yesherecherubet malatu beza gudaye mabrat hayli kaflalu yo hay kaflalu behegawi sened malatu yikaflalu and kan menem sayibaru agatami siyagenyu mindin emiyaragut hizbun bezi ayines system yigabuna meret nibratun dogamer nemiyaragut yeniqatacho niqet eqahnaut ayellem mastenqeqya mestet yellem telawaj neger mestet yellem meda lay بزون جزيت على كرامت سيون كرامت سيون عند إثيوبيا يمري ويمدمو أمرار
ለኢትዮጵያኖች ህልውና ወይም ጥቅም የሚውል ነገር ለመስራት ኢትዮጵያኖችን በክረምት ይሄ አንዱ ስትራቴጂያቸው ነው። ነባር ካርታዎችን ከመሬት አስተዳደር ውስጥ ከኤሪያው ካለበት መሬት አስተዳደር ካርታ እንት ላይ ካየርም ካርታ በማጥፋት ይሄ የመጀመሪያው ይሄ መስጊድ ለምሳሌ ሳይድ አንፎ መስጊድ አንፎ ያለው ሳይድ የሚባለው መስጊድን በዚህ መልኩ ነው ዲሞሊሽ ያደረጉት። ሁለተኛው ስትራቴጂያቸው ምንድነው? መስጂዱ ባለበት ቦታ ላይ ለኢንቨስትመንት በሚል ለግለሰቦች ይሰጡና በነገራችን ላይ አንተ መስጂድና ለሰዎች ለመስጊድ የሚፈልጉትን ቦታ ነጥቀህ ካራምቡላ መጫወቻ ትሰጣለህ እንዴ? የፈለገ ገንዘብ ቢጠባ ካራምቡላ ላይ የሚቀመጡ ሰዎች ምን አይነት ሰዎች ናቸው? እኛ እኮ እናውቃለን ካራምቡላ የሚጫወቱ እኔ በሙያዬ ህክምና ውስጥ የነበርኩት እጅግ በጣም አዲስ አበባ 11 ዓመት አዲስ አበባ ውስጥ የሰራሁት ከካራምቡላ ቤት ከመጠጥ ቤቶች የሚመጡ ሰዎች እንቅልፍ የሚነሱን ኦርዲናሪ ሲቲዝን በኖርማል ይሄ ኮሙኒኬብል ዲዛይን አይደለም እኛ ተገትረን የምናድረው። መንግስት በቤተክርስቲያንና መስጂድን አፍርሶ ካራምቡላ ቤትና መጠጥ ቤትን በኢንቨስትመንት ስም የሚያስፋፋው ምን አይነት ኦዳሲቲ ቢኖረው ነው? ምን አይነት ሶሳይቲ ነው ቢልድ ማድረግ የሚፈልገው? አሁን ያለን ሶሳይቲ እኮ ያሉንም ቤተ ገባ መልኩ አላነጻናቸውም እያልን እየተጮህ ያለበት ሁኔታ ባለበት ያሉትን ቤተ እምነቶች ዲሞሊሽ አድርገህ በምን መልኩ ነው ማህበረሰብን የተሻለ የሞራል ላይ የተሻለ ልዕልና ላይ የተሻለ ስነ ምግባር ላይ እንዲሆን የምታደርገው? ሶስተኛው ምንድን ነው? መሳጅዶቹን ኮምፕሊትሊ ህገወጥ ናቸው በማለት ህገወጥ ናቸው ኦል ኦፍ ሰደን ህገወጥ ናቸው። ህገወጥ ናቸው ከተባለ ራሱ እኮ ደር ሹድ ቢ ስቴፕ አይደለ? አንተ ዛሬ ስትሰራበት የነበረውን ተቋም አንድ ሰው መጥቶ ህገወጥ ነው ብሎ የሚያፈርስብህ ከሆነ ህገወጡ አፍራሹ ነው። ምክንያቱም ደር ሹድ ጊቭ ዩ ስቴፕ ህገወጥ ነው ብለው አሉ። ህገወጥ ከሆነ ደግሞ ህጋዊ ለማድረግ ምን መሄድ እንዳለብህ ስቴፕ አዘጋጅተው ህጋዊ የምታደርግበትን እንደ አንድ ሲቲዝን ማለት እንደዛች ሀገር ዜጋ ህገወጥ የሚሆንበትን ሜካኒዝም ማመቻቸት ያለበት ያ ተቋም ነው። አሁን ላይ ወዳጅ እየተሰራ ያለው ጉዳይ የፈለጉትን ካርታ ተጠቀሙ ሪሊጂየስ ካርታቸውን ነው እየሳቡ ያሉት። እና ሙስሊሙን እንዴት አድርገን ቫዮለንት የሆነ ሲቹዌሽን ውስጥ እናስገባውና በአውሮፓውያኖች ያጣነውን ተሰሚነት እንዴት አድርገን ሪኮንስቲቱት እናድርግ ነው። ምክንያቱም አውሮፓ የተሳለችበት ስሪት ኢስላሞፎቢ ሆኖ ነው። እኛ በታሪካችን ሙስሊሙ ማህበረሰብ እና ክርስቲያኑ ማህበረሰብ በነብስ ወከፍ አንታይ ኢስላም ሴንቲመንት ወይም አንታይ ክርስቲያን ሴንቲመንት ኖሮት የተጋጨበትን ታሪክ አናቅ። መሪዎች ነበሩ። መሪዎቹ ግን ሙስሊሙን የክርስቲያኑን ተገን በመያዝ መጣብህ ሙስሊሙ እያሉ ሲጨፈጭፉ እንደነበረ እናውቃለን። ያን ሁሌ እናነሳለን። ያን እንዳይደገም ነው ይሄ እናወራርዳለን ሂሳብ እንትናለ የሚል እሳቤ በእኛ መሻይኾች ዑለማዎች የለም። ሰምተን አናቅም፣ አላደግንም በዛ። እዚህ ጋር እየሆነ ያለው ግን ምንድን ነው? ሙስሊሙን ማህበረሰብ ኤክስትሪም የሆነ ጫና በማሳደር ለዛ ምላሽ ሲሰጥ መልሰው የፖለቲካ ቁማር መጫወት የሚፈልጉ ናቸው። ይሄን ደግሞ መለስ ዜናዊ እንኳ ስማርት የነበረው አላዋጣውም። አይ ካን ሴይ ጠቅላላ ተሰብስበው የመለስ ዜናዊን አንድ ኮንስፓይሬሲ መስራት አይችሉም። እሱ ፋክት ደግሞ በህይወቴ ያየኋቸው ደዳምፐስት የሚባሉት ሊደሮች አሁን ብልጽግና ውስጥ ያሉ ናቸው። ምክንያቱም እንዴት እንደመጡ እንኳ አያውቁም። እንዴት እንደመጡ ያመጣና ከውስጥ ሲሽለጠለጡ እንዳልኖሩ የሚመኙትን የፖለቲካል ወንበር በሙስሊሙና በዛን ሰዓት በነበረው ሙቭመንት የኦሮሞ የወጣቶች ሙቭመንት ካገኙ በኋላ መልሰው የሙስሊሙን ቁጥር የዛን ሳክሪፋይ ያደረገላቸውን ማህበረሰብ ሊሰጡ የሚገባውን ክብር እንኳና ዋጋ ሳይሰጡ እየሄዱ ነው። በነገራችን ላይ አንድ ነገር ልንገር፣ ለሙስሊሙም ለክርስቲያኑም ጠላት የሆነች ሀገር አለች፣ ግን ብዙን ጊዜ አንደርስታንድ የማናረጋት መከላከያ ውስጥ እየተሰራ ያለውን ስራ ብትሄድ የጽዮናውያኖች እሳቤ ነው።
ዲስፓች እየተደረገላችሁ ትሬን እየተደረጉ ያሉት አፍሪካን ኢትስ ናት ኦንሊ ኢትዮጵያ የአፍሪካን ሙስሊሞች መስበር የሚል ፕሮግራም ይዞ የእስራኤል መንግስት ይሄ የሰጠውን አጀንዳ ነው ያስፈጸሙ ያሉት በነገራችን ላይ የስ የሁዲስምና የስ የአረብስም በስቷል ብለው ሲናገሩ ዳትስ ቱ ቴስት የሙስሊሙን አቋም ቴስት ለማድረግ እንጂ ያ የውስጣቸውና የሚፈልጉት ሳቤ ንግግር አይደለም they were supported by israel ትሬኒንጎችን በወታደር ውስጥ የምትሰጠው እስራኤል ነች በምን እስላምን በዛች ሀገር ላይ ማዳከም ኢትዮጵያ ማለት የኢትዮጵያ በክርስት በእስልምናው ስትሄድ ሀብ ነች ለአፍሪካ ሀብ ነች ማንም የአፍሪካ ሀገር የለም ረሱል ሰለላሁ ዐለይሂ ወሰለም ከኢትዮጵያ ቀድሞ መልእክት የላኩበት ኢትዮጵያ ነች ያ ይታወቃል ወይም ደግሞ ዘይና ቢሲኒያ ሀበሻ እዛ ጋር ያለውን የሙስሊሞች ጥንካሬ ከተሰባበረ ልክ the scrambling of Africa ብሎ በመጡ ሰዓት ኢትዮጵያ በክርስትናዋ ጠንካራ ስለነበረች ምንም አይነት ጉዳት ማድረግ እንዳልቻሉ ወደ ሌላው ሀገር መረማመጃ ሆኖ እንደ ኢትዮጵያን ሳይነቁ ሌላውን የአፍሪካ ሀገሮች እንደተቀራመቱት አሁን ደግሞ የኢትዮጵያ ሙስሊሞችን ከሰባበሩ ሶማሊያ ምታ